የኢየሱስ ክርስቶስ ሐዋርያ ከሆነ ጴጥሮስ በስደት ወጥተው በጳንጦስ በገላትያ በቀበዶቅያ በኤስያና በቢታንያ ተበታትነው ለሚኖሩ ክርስቲያኖች የተላከ መልእክት ወዳጆቼ ሆይ እግዚአብሔር አስቀድሞ እንዳወቃችሁ መርጧችኋል ይህም በእናንተ አድሮ ሥራውን በሚሠራው በመንፈስ ቅዱስ ለኢየሱስ ክርስቶስ እንድታዘዙና በደሙ እንድትነጹ ነው የተትረፈረፈ ጸጋና ሰላም ይብዛላችሁ ዳግመኛ ተወልደን የእግዚአብሔር ቤተሰብ እንድንሆን በኢየሱስ ክርስቶስ ትንሣኤ ምክንያት የዘላለምን ሕይወት ተስፋ እንድናደርግ ወሰን በሌለው ምሕረቱ ለዚህ አበቃን የኢየሱስ ክርስቶስ አባት የሆነው አንድ አምላክ ስሙ የተባረከ ይሁን። በዚህ ጊዜ ያልፋል በዚህ ጊዜ ይቀራል የማይባል ነውር ነቀፋ የማይገኝበት ዋጋው በወርቅ በብር ሊተመን የማይችል የዘላለም ሕይወት ለእናንተ በሰማይ ተዘጋጅቶ ይቆያችኋል እርሱም በማመናችሁም በመጨረሻው ዘመን ሊገለጥ የተዘጋጀውን መንግሥት በይፋ እስክትወርሱ ድረስ በመለኮታዊ ኃይል ከማናቸውም ክፉ ነገር ይጠብቃችኋል በዚህ ዓለም ላይ ያለው የሕይወት ጎዳና ለጊዜው አስቸጋሪና ፈተና የሞላበት ቢሆንም እንኳ ፍጹም የሆነ ተድላና ደስታ ስለሚጠብቃችሁ በዚህ ደስ ሊላችሁ ይገባል። የወርቅ ጥራቱ የሚታወቀው በእሳት ከተፈተነ በኋላ ነው። ከወርቅ ይልቅ የከበረች እምነታችሁ ጥራትና ጥንካሬም የሚለየው በደረሰባችሁ በእነዚያ ፈተናዎች ነው። ስለዚህ ፈተናዎቹን አልፋችሁ በእምነታችሁ ጸንታችሁ ከተገኛችሁ ክርስቶስ ዳግመኛ በሚመለስበት ጊዜ ከፍ ያለ ምስጋናና ክብር ይጠብቃችኋል። ጌታ ኢየሱስን በአይነ ሥጋ ሳታዩት ወዳችሁታል አምናችሁበታል። ይህ በመሆኑም አሁንኑ እንኳን በቃላት ሊገለጥ በማይችል ሰማያዊ ደስታ ተሞልታችኋል። ወደ እምነታችሁ ፍጻሜ የሚያደርሳችሁንም የነፍሳችሁን ደህንነት አግኝታችኋል። ለእናንተ ሊገለጥ ስላለው ጸጋ ነቢያት ትንቢት ተናገሩ። እነዚህም ነቢያት ስለዚህ የመዳን ጸጋ አያሌ ጥያቄዎችን በማንሳት ሁኔታውን በልባቸው አውጥተው አወረዱ። በእነርሱም አድሮ የነበረው የእግዚአብሔር መንፈስ ስለ ክርስቶስ መከራና ይጠብቀውም ስለነበረው ክብር የተናገረው ትንቢት ፍጻሜው መቼና እንዴት እንደሆነም ለማወቅ ጣሩ። በመጨረሻ ግን ይህ ሁሉ ነገር የሚፈጸመው እነርሱ በነበሩበት ዘመን ሳይሆን በእናንተ ዘመን መሆኑ ተገልጦላቸዋል። ጊዜው ሲደርስም የምሥራቹ ቃል ይኸው ለሁላችንም በግልጽ ተሰብኮልናል። የሰበኩልንም ሰዎችን የምሥራች ቃል የተናገሩት ከሰማይ በተላከው በመንፈስ ቅዱስ አማካይነት ነው። ይህም ነገር የሰማይ መላእክት ሳይቀሩ መጨረሻውን ለማወቅ የጓጉለት በመሆኑ እጹብ ድንቅ የሚያሰኝ ነው። ስለዚህ አስተዋዮችና ራሳችሁን ለመቆጣጠር የምትችሉ ሆናችሁ በክርስቶስ ዳግም ምጽአት ጊዜ የሚገለጠውን የእግዚአብሔርን ቸርነት በተስፋ ተጠባበቁ። ቀድሞ እውነትን ባለማወቅ ታደርጉት የነበረውን ክፉ ሥራ ሁሉ ከእንግዲህ ወዲህ እርግፍ አርጋችሁ ተውት።
ለእግዚአብሔር መታዘዝን እንደ ልማድ አድርጋችሁ ያዙት። የጠራችሁ እግዚአብሔር ቅዱስ እንደሆነ እናንተም በአድራጎታችሁ ሁሉ ቅዱሳን ሁኑ። እኔ ቅዱስ ስለሆንኩ እናንተም ቅዱሳን ሁኑ ብሏልና። ሰማያዊ አባታችሁ በአድሎ የማይፈርድ መሆኑን አስታውሱ። ስለዚህ የሚፈርድላችሁም ሆነ የሚፈርድባችሁ በትክክል በመሆኑ ካሁኑ ጀምሮ በዙፋኑ ፊት እስከምትቀርቡበት ጊዜ ድረስ በፍርሃትና በአክብሮት ኑሩ። ከአባቶቻችሁ ከተማራችሁት ከንቱ የሕይወት ጎዳና እግዚአብሔር መልሶ ያዳናችሁ ዋጋ ከፍሎ ነው። የተከፈለላችሁም ዋጋ እንደምታውቁት የሚጠፋ ብር ወይም ወርቅ ሳይሆን የኃጢአት እድፍና ጉድፍ ያላረፈበት እግዚአብሔር በግ የሆነው የክርስቶስ ክቡር ደም ነው። ይህንንም የማዳን ተግባሩን እንዲያከናውን የተመረጠው ዓለም ከመፈጠሩ በፊት ሲሆን በዚህ በመጨረሻው ዘመን ግን ስለ እናንተ ተገልጧል። ከሞት ባስነሳውና ታላቅ ክብር ባጎናጸፈው በክርስቶስ በኩል እግዚአብሔርን ታምናላችሁ። ስለዚህም እምነታችሁንም ሆነ ተስፋችሁን በእግዚአብሔር ላይ ጥላችኋል ማለት ነው። ለእውነት በመታዘዝ ራሳችሁን በማንጻታችሁ ለወንድሞቻችሁ ባገኛችሁት ከልብ የሆነ ፍቅር እርስ በርሳችሁ አጥብቃችሁ የምትዋደዱ ሁኑ። እነሆ አዲስ ሕይወት አግኝታችኋል። ያገኛችሁትም አዲስ ሕይወት ከወላጆቻችሁ በልደት ሥጋ እንዳገኛችሁት ሕይወት ከሚጠፋ ዘር ሳይሆን ያውና ዘላለማዊ ከሆነው ከማይጠፋው ከእግዚአብሔር ቃል ነው። መጽሐፍ ይህን አስመልክቶ ማናቸውም ሰው እንደ ሳር ነው፣ ክብሩም ሁሉ እንደ አበባ ነው። ሳር እንደሚደርቅ ይደርቃል፣ አበባ እንደሚረግፍም ይረግፋል። ይህ ጌታ ቃል ግን እንደዚህ አይደለም፣ ለዘላለም ጸንቶ ይኖራል ይላል። ለእናንተ የተሰበከላችሁም ቃል ይኸው ነው።